ሰላም ጤና ይስጥልኝ እንዴት አላችሁ የባራቴክ ቤተሰቦች አሁን የምገኘው የባራቴክ ዩትዩብ ስቱዲዮ ወይም ደግሞ የሞባይል አፕሊኬሽኑ ላይ ነው እንግዲህ ከትላንትና ከነበረኝ ዩትዩብ ሪቨኑ ላይ የላይፍ ታይሙ ላይ ወደ $10 አካባቢ ቀንሶብኛል ሄልፕ ሴንተሩንም አውርቻቸው ነበር እነሱም ያሉኝን አብረን እንግዲህ መልሱን እናያለን ይሄው እዚህ ጋር እንደምታዩት በ28 ቀን ውስጥ $10.72 ሰርታል ይላል እዚህ ጋር እንመጣና ቪው ሞር ሚሊዮን እንነካዋለን ከዛ እንደዚህ ወረድ ስናረጋው ይሄው እዚህ ጋር ያለችው ሪቬኑ አለች 10.73 ነው እሷን አንዴ ስንጫናት ላይፍ ላስት 28 days ይላል ይሄው ባለፉት 28 ቀን 10.73 ነው ግን እስቲ የ7 ቀኑን ስናረጋው ይሄው እንደምታዩት 0.01 ሳንቲም ነው ኦልሞስት ከ5 ፌብሩዋሪ ጀምሮ ዛሬ 12 ነው ምንም እየቆጠረ አይደለም እሱን ማውርቻቸው ነበር ምን ችግር እንዳጋጠመው እኔ ማወቅ አልቻልኩም ይሄው እዚህ ጋር እንደምታዩት ቀኑ ዛሬ 12 ፌብሩዋሪ ነው እስቲ እነሱ ያሉኝን ደግሞ ላሳያችሁ ከነሱ ጋር ቻት ያረኩትን ማለት ነው ይሄ ዩትዩብ ስቱዲዮ ላይ ስገቡ ዩትዩብ ስቱዲዮ ላይ ሰፖርት አለ አሁን እዚህ ጋር እነኚህ የኔ ቻናል ላይ ያሉ ቪዲዮዎች ናቸው ፕሌሊስቶች ናቸው እዚህ ጋር ቻት ያረኩትን እያንዳንዱን ነገር እንግዲህ እዚህ ጋር ይታያችኋል ብዬ ተስፋ አረጋለሁ መጀመሪያ ምን አልኩት እዚህ ጋር ስሙን ነገር ሃይ ማይ ኔም ኢዝ ጌን ሃው አር ዩ ዱይንግ አለኝ ፋይ ማይ ዩቲዩብ ቻናል ሪቬኑ አፕዴት ማድረግ አቁሟል አልኩት ብዬ ነገርኩት አሁን ከሄልፕ ሴንተር ላይ ካለ ኦፕሬተር ጋር ማወራው እሺ እሱን ስለነገርከኝ አመሰግናለሁ አይ አንደርስታንድ ዛት ዩ ኒድ ሄልፕ ዊዝ ዩር ቻናል ሪቬኑ ኖት አፕዴቲንግ ዲክሪዚንግ ኢዝ ዛት ኮሬክት ትክክል ነው ወይ ብሩ እየቀነሰብህ ነው ወይም ደግሞ አፕዴት እያደረገ አይደለም ማለት አዎ አልኩት ስላረጋጋትክልኝ አመሰግናለሁ ታንክ ዩ ፎር ኮንፊርሚንግ ሜይ አይ ናው ዋት ሃፐንድ ቢፎር ዳት ያ ከመሆኑ በፊት ምን ተፈጥሮ ነበር አለኝ እኔ እንግዲህ ምንም የተፈጠረ ነገር እንደሌለ ነገርኩት ምን እየተካሄደ እንደሆነ አላወኩም እዚህ ጋር የምትመለከቱት በሰማያዊ የሚጻፈው የኔ ነው ጂ የሚለው ደግሞ እሱ የሚመለስልኝ ከዛ ምን አለኝ አይ ናው ሃው ኢምፖርታንት ዚስ ኢዝ ቱ ዩ ኖ ወሪስ አትጨነቅ ምን ያህል አንተ እንደሚጠቅምህ አውቃለሁ አለ እና ግን በመሃል ይጠይቋቸዋል አይ ናው when this issue started ይሄ ችግር የተፈጠረው መቼ ነው አለ ከ4 ከ5 ቀን በፊት ነው አልኩት እሺ አለ እሺ ይሄንን የመሰለ መረጃ ዲቴል ስለሰጠኝ አመሰግናለሁ ቼክ ላርግ እና 5 ደቂቃ ሰጠኝ አለኝ እሺ አልኩት ስለሰጠኝ አመሰግናለሁ ጠብቀኝ አለኝ ቼክ እያደረገ ነው እንደገና አሁንም ሌላ 5 ደቂቃ ጨምርልኝ ብሎ 10 ደቂቃ ጠብቀኝ አለኝ እሺ አልኩት I appreciate your patience here አለ ታንክስ አመሰግናለሁ አልኩት ከዛ ስለጠበቀኝ አመሰግናለሁ ብሎ I did check your channel here for the last 7 days and confirm your concern about the revenue issue even though you have views generated view እያለህም እየታየም ግን ያለፉት 7 ቀናቱን ቼክ አድርጌ ነበር እና ምንም ችግር አላገኘሁበትም your channel at all and is appear to be working well intended አለ በሰላም እየሰራ እንደሆነ ቼክ አድርጌያለሁ ለአሁኑ ግን kindly continue to monitor your channel and let us know if the issue continue ለአሁኑ ቼክ ላድርግና ግን ይሄ issue solve ካልሆነ ለይልህ አለኝ እሺ giving you a head up that this will be a bunch of information so please feel free to let me know if you have any question ማንኛውም ጥያቄ ካለ ቼክ አደርጋለሁ አለ ከሁሉም በፊት remember that advertising is seasonal አሁን እዚህ ጋር የነገረኝ አንድ ችግር ምንድነው ሲዝናል ናቸው ማለት ሲዝናል ማለት ጊዜያዊ ናቸው በሆነ ጊዜ ውስጥ የተገደቡ ናቸው አድቨርታይዘሮች አለ for example during the holiday season some creators may see an uptick in revenue due to increase investment in advertising በጣም ለምሳሌ ዊኬንድ ላይ የተለያዩ አድቨርታይዘሮች ኢንተረስታቸው የተለያየ ነው የሚሆነው እንደገና በአመቱ መጀመሪያ እንደዛም ሲሆን እንደዛ we have also noticed that when time are lean business cut their marketing budget የአድቨርታይዚንግ ማርኬቲንግ በጀታቸውን እንደው የሚቀንሱበት ሲዝናል እንደገና ደግሞ advertising revenue is based on a number of different factors የተለያዩ ፋክተሮች አሉ
ይሄንን ሪቬኑን ከፍም ዝቅም ሊያደርገው የሚችሉታል ለምሳሌ እንኳን አድቨርታይዚንግ ቢዲንግ አድቨርታይዚንግ አቬሌቢሊቲ ኤንድ አድቨርታይዘርስ ዲማንድ ፎር ዩር ቪዲዮ ባንተ ቪዲዮ ላይ እንዲታይ የሚፈልጉ ሰዎች ብዛት እንደገና ደግሞ የምታገኘው ገቢ በሙሉ በተለያዩ ፋክተሮች አሉት አድ ፎርማት አፒርስ ዋት አር ዘ አድቨርታይዘር ፔድ ኤንድ ዘ አማውንት ኦፍ ታይም ዩር ቪዲዮስ የቪዲዮአችን የታየበት ሰዓት የታየበት ሀገር አድቨርታይዘሮች የከፈሉት እንደገና ደግሞ ሲፒኤማችን እነኚህ ሁሉ ፋክተሮች ናቸው አለ እንደገና ሎኬሽኑ የት ሀገር ነው ያዩት እንደገና ደግሞ ኢንቫሊድ ትራፊክ የምትጠቀሙ ከሆነም ቼክ ይደረግና ያገኛችሁት ብር ተመልሶ ለአድቨርታይዘሩ ይመለሳል አለኝ ያንን ካገኙ ይሄን ሁሉ ካመለስ ከጻፈልኝ በኋላ የኔ የቀነሰውን ብር ሁሉ ነገርኩት እነዛን ሁሉ እነኚህ ሊንኮች ተጠቅመ ሪቬኑን አድ ማድረግ ትችላለህ አለ ለምሳሌ ፕሮሞት ዩር ቪዲዮ ቱ ጌን ሞር ቪውስ አንድ ሊንክ ላከልኝ ሞር ቪው እንዳገኝ እንደገና ደግሞ ሰፖርት አንደርስታንድ አድ ሪቬኑ አናሊቲክስ እንዴት ነው አድ ሪቬኑ እንዴት እንደሚሰራ ቼክ ዩር ዩትዩብ ሪቬኑ እንዴት ቼክ እንደምናደርግ እነኚህን ሁሉ ሊንክ ላከልኝ ከዛ አብረሃይነህ አለ ቼክ ያረኩ ነው ያ አብሬው እንደሆንኩ ነገርኩት ከዛ አይቶት የወጣው መስሎኝ ዱ ዩ ሃቭ ኤኒ ኩዌስችን አለኝ እሺ አልኩት the best thing is I'm not seeing any issue with your channel at all በቻናል ላይ ምንም ችግር አላየውም ማለት just a little bit push and some application of your knowledge for your get back yes ቀጥለበት አይነት ነገር ነው ያለኝ ከዛ አመሰግናለሁ ምን አልኩት my pleasure do you have other concern for you አለ የጠፋው ብር የሚመለስበት ሚንስ አለ ወይ በየጠየቁት የተቆረጠውን ብር well it appears that there is nothing wrong with your channel and the adjustment done by the system are legitimate my apologies as that will not be returned አይመለስም አለ አጥቻለሁ ያልኩት not definitely a loss since it was not yet posted in your Adsense account where you can consider it as your finalized revenue that you did not get this is where it falls if you detect invalid traffic on your video we may refund the advertisers for that traffic limit አድርገው ምን አለ ባንተ ቪዲዮ ታይቶ ሪቨኑ አድካርክ በኋላ ኢንቫሊድ ትራፊክ ከሆነ እንመልሰዋለን አለ ከዛ it may also cause your estimated revenue in YouTube analytics to fluctuate and not accurately represent what your potential earning could be it look like you are always from your computer right now or have left this chat I need to go and assist other creators at this time please feel free to contact us again if you need further assistance thanks for contacting YouTube and have a great day thanks for contacting contact ስላደረክና አመሰግናለን please take a moment to give us your feedback on your chat session ከዛ ብሎ በቃ ይሄንን ዘጋማ ነው ስለዚህ ዩቲዩብ ላይ እንግዲህ ችግር የለውም ብሎኛል እንደዛም ሆኖ ግን ሴሽኑን ጨርሶታል ችግር የለውም ብሎ ግን ብሬን አልመለሰልኝም ይሄን ይመስላል እንግዲህ እናንተም እንድታስተካክሉ ምንም ችግር ሳይኖርም ብር ሊቆርጡ ይችላሉ ለማለት ነው